ሰላም ጤና ይስጥልኝ እንዴት ናችሁ የቢቲ ቻፕ ቲዩብ ቤተሰቦች በዛሬው ፕሮግራማችን ደግሞ ስለ ኢንትሮ አሰራር እናያለን ማለት ነው። እንግዲህ ኢንትሮ ማለት የቪዲዮ መግቢያ ሲሆን እንዴት ፕሮፌሽናል የሆነ ኢንትሮ እንደምንሰራ ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። ይህን ቪዲዮ ሳታሳልፉ ማየት አለባችሁ ምክንያቱም አንድ ስቴፕ ካለፋችሁ እንደኔ ፕሮፌሽናል የሆነ ኢንትሮ መስራት ስለማትችሉ ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ በየጊዜው የሚለቀቁ ጠቃሚ የቴክኖሎጂ መረጃዎችን ማግኘት ይችላሉ። ይህ ቪዲዮ ከተመቻችሁ ላይክ አድርጉት፣ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር እንድታደርጉልኝ በትህትና እጠይቃለሁ። ቀጥታ ወደ ቪዲዮ እንገባለን ማለት ነው። በመጀመሪያ ባክግራውንድ እንመርጥለታለን። ባክግራውንድ መርጠንለታል። ከዛም በመቀጠል ምንድነው የምናደርገው አንድ ግሪን ስክሪን ቪዲዮ አለ። እሱን ግሪን ስክሪን ቪዲዮ ቴሌግራም ቻናሌ ጋር አስቀምጥላችኋለሁ። የቴሌግራም ቻናሌ ሊንክ ደግሞ ዲስክሪፕሽን ቦክስ ስር ታገኙታላችሁ። ከዛም ይህን ቪዲዮ ፉል ስክሪን እናደርገዋለን። ፉል ስክሪን ለማድረግ እዚህ ጋር አንዴ ክሊክ እናደርግና ፉል ስክሪን እናደርገዋለን። ከዛም ይሄን ነጭ ባክግራውንድ ትሪም እናደርገዋለን። ከዛም ይህ ቪዲዮ እንደምታዩት እንግዲህ ግሪን ስክሪን ነው። ግሪን ስክሪኑን ለማጥፋት ክሮማ ኪ የምትላለች እሷን ኦን ስናደርግ አውቶማቲካሊ ግሪን ስክሪኑ ይጠፋል ማለት ነው። ከዛም አሁን ምንድነው የምናደርገው የቻናላችንን ሎጎ በሰርክል ወይም በክብ አድርገን እናስገባዋለን ማለት ነው። ከዛም የቻናላችንን ሎጎ አጀስት እናደርጋለን ማለት ነው። አጀስት አድርገን ጨርሰናል። አሁን የምናደርገው ምንድነው ይሄን እንጨምረዋለን። ከዛም በመቀጠል እዚህ ጋር ትሪም እናደርገዋለን። ከዛም በመቀጠል የቻናላችንን ሎጎ ሌየር አንድ ጊዜ በመጫን እዚህ ጋር 3 ዶት አለች ላይ ጋር ሴንድ ባክዋርድ የሚል አለ። እሱን አንዴ ክሊክ እናደርገዋለን። ከዛም ቴክስት እዚህ ጋር ፕሌይ እንለዋለን። እንደምታዩት አሪፍ የሆነ ኢንትሮ ሰርተናል። አሁን የሚቀረን ምንድነው ቴክስት አለ፣ እሱን እንጨምረዋለን። እኔ አሁን የቻናሌን ስም እጽፋለሁ። ለምሳሌ ቢቲቻፕ ብዬ ኦኬ እንለዋለን። ከዛም እዚህ ጋር አጀስት እናደርግና እታች ጋር እናደርገዋለን። ከዛም በመቀጠል ምን እናደርጋለን ቴክስት አይነት እንመርጥለታለን። ከዛም እዚህ ጋር ጥግ ጋር ላቲን የምትለዋን አንድ ጊዜ ክሊክ በማድረግ ኦርቢትሮን ብለድ የሚለውን ቦልድ የሚለውን አንድ ክሊክ እናደርገዋለን። ከዛም ኤክስ እንለዋለን ላይ ጋር። ከዛም ይህን አን አኒሜሽን እንሰራለታለን። ፌድ እንለዋለን። ከዛም ፕሌይ እንለዋለን። እንግዲህ እንደምታዩት ይህን የመሰለ አሪፍ ኢንትሮ ሰርተናል። በቀጣይ ቪዲዮ እስከምመለስ ቻው ቻው። ይህን ኤክስፖርት እናደርገዋለን ማለት ነው።